እድሜሽ ስንት ነው? ይሄ ነገር በጣም ችግር እያመጣ ነው። እድሜሽ ስንት ነው? እድሜ በጣም ቆንጆ ሪትም አጠባበቃለሽ። ምቱን በደንብ ይዘሽ ነው የምትሄጂው። ስንት ዓመትሽ ነው እድሜሽ? ሀይ፣ ሰላም፣ እንዴት ናችሁ? ድምፃዊና ሞዴል ሲርታና ታከለ እባላለሁ። ያው እዚህ የተገኘሁት የፈገግታ ሪያክት ተመልካቾችን ጥያቄ ለመመለስ ነው። አብራችን ቆዩ። እንደው ያለ ስሜ ስም ሲሰጡኝ ኑረው በየደረሰበት ሲያቃጥለኝ ከርሞ እንዲነች እንዲያነች ሲሉኝ መክረሟን ሰው አይነው ትቶ መጣ ደሞ ተመልሶ ያወራ ጀመረ አንጃና ግራንጃ የዘንድሮስ ደሞ የታየውን እንጃ እንጃ ራሱ በድሎ ራሱ አለቀሰ ባሎ ባልታ ፈረስ ሀገር አደረሰ። ሲርታና ምን ማለት ነው? ሲርታና ማለት ትርጉሙ ያው ላይክ ስምንተኛ ክፍል እያለሁ ብዙ ጓደኞች አሉኝ፣ የክላስ ጓደኞች ምናምን ቅጽል ስም በማውጣት በጣም የታወቁ ናቸው። እና የማይገናኝ ነገር ነው ላይክ ቅጽል ስም የሚያወጡት ኤሚ ናፒ ምናምን ብሎ ብዙ ብዙ ጓደኞቼን ስም አውጥተዋሉ። ለእኔ አጋጣሚ የሆነው ሲርታና የሚል ሲጠሩኝ ሲርታና ምናምን ብለው ይጠሩኛል። ላይክ ደስ ይላል። እና የሚዲያ ስም ያደረግኩት በጣም ስለወደድኩት። ትክክለኛ ስሜ ሳራ ታከለ ይባላል። ላንቺ ሞዴል ምን ማለት ነው? ሞዴል ማለት የነገሮች ማሳያ ብዬ ነው እኔ የምገልጸው። ሞዴል ያው የመጥፎ ነገርም ሞዴል አለ፣ የጥሩ ነገርም ሞዴል አለ። ያው ነገሮችን አጉልተን የምናወጣበት ነገር ይመስለኛል ሞዴል መሆን ማለት። ላይክ በኮንፊደንስ ነገሮች የምታሳይበት ራስን የምትገልጽበት ነገር ያው ሞዴል ማለት ለእኔ እንደዛ ነው። ሙዚቃን እንዴት ጀመርሽ? ሙዚቃ የጀመርኩትኝ በጣም በልጅነቴ ነው። በጣም ነው የምወደው ሙዚቃ ማለት ሙዚቃ መስፈን ምናምን፣ የድሮ ሰዎችን ዘፈን ምናምን ነገር እዘፍን ነበረ ድሮም ከትምህርቴ ጀምሮ። ያው ውድድርም ተወዳድሬ ነበረ ባላገሩ አይድል እያልኩኝ ያው እዚህ ደርሻለሁ። የድሮ ባላገሩ አይድል ላይ ተወዳድርሽ ነበር? ስለዛ ንገሪን። አዎ፣ ባላገሩ አይድል ላይ ተወዳድሬ ነበረ። እስከ አምስተኛ ዙርም አልፍ ያለሁኝ ያቋረጥኩትም የዩኒቨርሲቲ ተማሪ ነበርኩኝ። ያው በወቅቱ ፋሚሊ የሚደግፈው ወደ ትምህርቱ እንዳዘነብል ስለነበር ኮምፕሊትሊ እንዳቋርጥ አደረጉኝ። ያው ስለዚ ያው እነሱ መስማትም ስለነበረብኝ በወቅቱ ወደ ትምህርቱ ሄጃለሁ። ባላገሩ አይድልም በጣም አሪፍ ነበር። አሪፍ ኤክስፒሪንስ ነበር ያገኘሁበት ከነዳዊት ጽጌ ጋር ከብዙ ተወዳዳሪዎች ጋር አሪፍ አሪፍ ልምድን አግኝቻለሁኝ። ሳልፍም ያው በአረንጓዴ በምናምን ያለፍኩት በጣም አበረታተውኛል። አብርሃም ወልዴ ምናምን ያው አሁን ላለሁበት ጥሩ እንትን ሰጥቶኛል ብዬ ነው ማስበው። ባላገሩ አይደል ልጅ ሆነሽ መድረስ የምትፈልጊበት ደረጃ ላይ ደርሻለሁ ብለሽ ታስቢያለሽ ወይ? አዎ፣ በደንብ ነው ማስበው። ከዛም በላይ ነው አሁን ያለሁበት ብዬ ነው ማስበው። በህይወቴ እኔ ተመኝቼ ያጣሁት ነገር ምንም ነገር የለም። ዘፋኝ መሆን ፈልግ ነበር፣ ዘፋኞኛለሁ። ሞዴልም መሆን ፈልግ ነበር፣ ያው የፎቶ ሞዴል ነኝ። የተለያዩ ሀገሮች ሄጄም የሆነ ራሴን ማስተዋወቅ ፈልግ ነበረ። ያው እግዚአብሔር ይመስገን አንድ ሁለት ሀገሮች ሄጄ ራሴን ማስተዋወቅ ያለው አሪፍ ነገር ነው። የተመኘሁትን ነገር አድርጌያለሁ ብዬ ነው ማስበው። ምን አይነት አለባበስ ይመችሻል? ይሄ መቼም ቲክቶክ ላይ ያዩኝ ሰዎች ናቸው እንደሚል ብዙ ጊዜ ቶፕ ምናምን ይመቸኛል። ቀጭን ስለሆንኩኝ የሆነ ሼፒ ምናምን ብሆን ያው ትላለ፣ ግን ያው ቶፕ ነገር ይመቸኛል ቀጭን ስለሆንኩኝ። ታዋቂ በመሆንሽ የፍቅር ጥያቄ ያቀረበ ወይም ያስቸገረች ሰው አለ ወይ? እኔ እንጃ፣ ታዋቂ ይሄን ያህል ታዋቂ ነኝ ብዬ ራሴን እኔ እንጃ አላስብም። እንደ ኖርማል ሰው ግን ያው የሚቀርብልህ ነገር ይኖራል። ያው እኔም አቅርቤ ላቅ እችላለሁ፣ ያው ሰውም አቅርቦልህ ሊያቅ ይችላል። ኖርማል ነው ለእኔ ታዋቂ ምናምን በሚለው እንትን አላደርገውም። ይሄን የመድረክ ገጠመኝ አለሽ ወይ? ብዙም የለኝም፣ ግን ልጅ ሆኜ ትዝ ይለኛል ባዛር። እህቴ ባይ ዘ ዌይ ተወዛዋዥ ነች እና ሞዴል ነች። እሷም የመጀመሪያው አይድል ላይ አንደኛ ነው የወጣችው በውዝዋዜ። እሷን ለማጀብ ሄጄ ነበር እንትን ላይ ባዛር ላይ እና ልጅ ነበርኩኝ አይ ቲንክ 13 14 ዓመቴ ነው እና ጥላኝ ወታ ቀድማ
አልቅሼ የሮጥኩ ማል ግማሽ ተፈልኝ ነው የገባሁት እና ይሄን ያህል የፍቅሩ ነበረኝ መሰለኝ የዛን ሰሞንና በራሴ ላይ ሲሆን የዛ ጊዜ ለእኔ ልዩ ገጠመኝ የምለው እሱ ነበረ። በጣም ሲደብርሽ ምን ታደርጊያለሽ? ዘፈን አዳምጣለሁ። በጣም ነው ዘፈን ወደው ማዳመጥ እና በቃ ዝም ብዬ ስቃለሁ። በሚያስቀውም በማያስቀውም መሳቅ ደስ ይለኛል፣ እንድረሳው ማለት ነው። ስለዚህ ያው ቶሎ ረሳዋለሁኝ፣ ብዙም ጊዜ አይደብረኝም። ትዳር ወይም የፍቅር አጋር አለሽ ወይ? የለኝም። አዎ፣ ሰዎች እንደዚህ ባይገልጹኝ ወይም ባይረዱኝ የምትዩ ነገር አለ ወይ? እኔ እንደዚህ ይሄን ያህል ፎከስ አድርጌ ሰዎች እንዲህ ባይሉኝ የምለው ነገር የለም። ግን በአጠቃላይ ሰዎችን በሚለብሱት ነገር ኦር ሰምቲንግ የሆነ ጀጅ ባያደርጉ ደስ ይለኛል። ብዙ ጊዜ እንደውም ይሄ ባለባበስ የሚታዩ ሰዎች ውስጣቸው ንጹህ ነው ብዬ አስባለሁ፣ እንደውም ማለት ነው። ስለዚህ ያው ጀጅ የምናደርገውን ነገር ትንሽ ቀነስ ብናደርገው ደስ ይለኛል። እኔ ላይ ብቻ ሳይሆን በአጠቃላይ ማንኛውም ሰው ላይ እንደዛ ደስ ይለኛል። እድሜሽ ስንት ነው? ይሄ ነገር በጣም ችግር እያመጣ ነው። እድሜሽ ስንት ነው? እድሜ እግዚአብሔር ይመስገን አሁን 25 ዓመቴ ነው። የፊታችን ግንቦት ላይ 26 እንይዛለሁኝ። በጣም ቆንጆ ሪትም አጠባበቃለሽ። ምቱን በደንብ ይዘሽ ነው የምትሄጂው። ስንት ዓመትሽ ነው እድሜሽ? 18 ያው 26 ዓመቴ ነው። ኦልሞስት ወደ 26 እየሄድኩኝ ነው። የእኔ ቆንጆ አድናቂሽን ያስተምራል የምትይው የህይወት አጋጣሚ አጫውችኝ። ይሄን ያህል ለየት ያለ የህይወት አጋጣሚ የለኝም፣ ግን ያስተምራል ብዬ የማስበው ነገር በህይወታችን ምንም ነገር ማለት እናገኘዋለን ወይም ደግሞ ማግኘት አለብን ብለን የምናስበውን ነገር በጣም ጠንክረን በመስራት ሰዎች ብዙ ነገር ወደኋላ ሊያስቀሩን ይችላሉ። ጠንካራ ሆነን ነገሮችን በመስራት ያው ራሳችንን መግለጽ አለብን ብዬ አምናለሁኝ። ያው አለመሸነፍን ነው እንግዲህ ላስተምር የምችለው ነገር። ስለ በቃኝ ሙዚቃ ንገሪኝ። ከማን ጋር ነው የተሰራው? እንዴት ተሰራ? በቃኝ ሙዚቃ ሁለተኛ ዘፈኔ ነው። የሰራሁት ዱባይ ነው። ክሊፑንም ኦዲዮን እዚህ ነው እነ ጊልዶን የሰሩልኝ። ግጥምና ዜማ የሰጠኝ ሙሉዓለም ታከለ ነው፣ ጊልዶን ያቀናበረልኝ። ቪዲዮን ደግሞ ዱባይ ነው የሰራሁት። የውጭ ዜጋዎች ናቸው የቀረጹልኝ። እዛ በምኖርበት ጊዜ ጓደኛዬ ነበረ፣ ዘካሪያስ አድናኑ ይባላል። ክሊፑ ላይ የሚሰራልኝ ጓደኛዬ ነበር። አሁን እሱ ያው በህይወት የለም። ባለፈውም ተናግሬው ነበረ። ደስ አይለኝም ላይክ ስለዚህ ዘፈን ማውራት ብዙም ደስ አይለኝም፣ ቢኮዝ የጠበቅኩት ብዙ ነገር ነበረ። የመስራትም ፕላን አልነበረኝም። እሱ ነው ወደዚህ ነገሮችን እንትን አድርጌ ከስራዎች ጋር አመቻችቼ ምናምን ያው እንደምንም ብዬ እንድሰራ ያደረገኝ የነበረው። ከዛ ደግሞ ያው ደስታውን እኩል እንትን ባለማለታችን በጣም ፊል አደርጋለኝ። ቢኮዝ ያው በህይወት የለም። በለቀኩት በሳምንቱ በ15 ቀኑ ነው ከዚህ ዓለም በህይወት የተለየ። ያው እንግዲህ ነፍሱን ይማረው ነው ምለው። ኢንስታግራም ላይ ከህፃን ልጅ ጋር ፎቶ አያለኝ። ልጅ አለሽ እንዴ? ባይ ዘ ወይ የብዙ ሰው ጥያቄ ነው ይሄ። ሁለት ህፃን ልጆች አሉ። በጣም ቆንጆ ቆንጆ ልጆች ናቸው። ልጆች አይደሉም። በጣም የምወዳት ታላቅ እህቴ ሰብለ ታከለ ትባላለች። የእሷ ልጆች ናቸው። በጣም ቆንጆች ናቸው፣ በጣም ከምነግራችሁ በላይ። እህቴም ቆንጆ ነች፣ ያው በእሷ ወጥተው ነው። አሜንና ማክ ይባላሉ። በጣም ነው የምወዳቸው። ላይክ ከጓደኞቼ በላይ ከእህቶቼ በላይ የሚያጫውቱኝ ምናምን አብረውኝ የሚዝናኑት እነሱ ናቸው። እኔም የሆነ ቦታ መሄድ ስፈልግ እነሱን ይዤ መሄድ ነው የምፈልገው። በጣም ነው የምወዳቸው። የት ነው የምትኖሪው? የምኖረው እዚሁ አዲስ አበባ ነው። ተወልጄ ያደግኩትም አዲስ አበባ ነው። እዚሁ ኮልፌ የሚባል ሰፈር ነው ተወልጄ ያደግኩት። ምኖረውም ኮልፌ ነው። ለሁለት ዓመት ግን በስራ አጋጣሚና በሞዴሊንግ ካምፓኒዎች ዲል አድርጌ ለሁለት ዓመት ዱባይ ነበር ምኖረው። ኢትዮጵያዊ የምትወጂው አርቲስት? ኢትዮጵያዊ የምወዱ አርቲስት በጣም ብዙ ናቸው። ሞር ዘፋኞችን ነው የምወደው ከተዋንያኖች በላይ። ግን ግሩም ኤርሚያስን ወደዋለሁ ከተዋናይ። ከዘፋኝ ያው ሀይሌ ፓን ደስ ይለኛል። ከዘፋኞች ኃይለ ኢየሱስ ፈይሳ። ያ ልጅ እያለሽ የምትወጁ ታዋቂ ሰው ወይም ሴሌብሪቲ ክራሽ? አረብስ ማም የለኝም። ልጅ ሆኜ በጣም ጎበዝ ተማሪ ነበርኩ። ባይ ዘ ወይ እስከ 12 ድረስ በጣም ከሴክሽን አንደኛ ምናምን ነበር መውጣው። በጣም ጎበዝ ተማሪ ነኝ። ስለዚህ ይሄ እንደዚህ አይነት ነገር ላይ ፎከስ እንዳላረግ እናቴ በጣም ጠንካራ ስለሆነች ዱላ ምናምንም ስላለው ብቻ ፎከስ አላረግም እዛ ነገር ላይ። እንደዚህ አይነት ነገር ውስጥም የገባሁት እኔ ከዩኒቨርሲቲ በኋላ ከአይድል ከተወዳደርኩ በኋላ ነው እንጂ ድሮ ልጅ ሆኜ እንደዚህ ፎከስ አድርጌ የማየው ነገር የለኝም ነበር። ከሙዚቃና ሞዴሊንግ አንዱ ምረጭ፣ ከባድ ነው። በጣም ነው የምወደው ሁለቱ። ሙዚቃ ስፔሻሊ በጣም ነው የምወደው። ሙዚቃ ነው በጣም ነው የምወደው። ሞዴሊንግም ግን ደስ ይለኛል። ፎቶ ስፔሻሊ መነሳት በጣም ነው የምወደው እና ግን ቀድሜ የምወደው ሙዚቃ ስለሆነ ሙዚቃ ቢሆን ደስ ይለኛል። ቆየት ካሉት ሙዚቃዎች አንዱን ተጫዋችልን። ባላገሩ አይደለም ስወዳደር የተወዳደርኩት በነ ጂጂ በነ አስቴር በነ ዘሪቱ ነው። ብርዱ ግን ጉድ ነው። የተውኩትን ነገር ተመክሬ ተነግሬ ባገር
ምን ጎትቶ መጣብኝ ያን ያረጀ ያን ድሮ ፍቅር ጉድ ፈላ ዘንድሮ አቤት አቤት ማን አስተማረብኝ ማስቲካ ሆኛለሁ ካራሜላ አፏ ሳደረኝ አረ ጉድ ፈላ ፍራቲልን ታይና ሳጣው ልቤ ለፍቅር ያደላ ስንታት ምዳ ስንቲ ዘሃለ ስንቷን ቆንጆ አፍስ ዘሃለ የሴት ሁሉ ቀል ማረፊያ ክንፋለ ሆይ መንሳፈፊያ እንዴ ብዬ ላውዳድር ከዚህ ሁሉ ኮሳሳ ቢጠይቁኝ ልንገራቸው ጀግንነት ግን የኔ አንበሳ የኔ አንበሳ። ምን አዲስ ነገር እንጠብቅ? በቅርቡ አዲስ የሚወጣ ዘፈን አለኝ። ባህላዊ ዘፈን ነው። ከበፊት ከነበሩኝ ሁለቱ ሙዚቃዎች በክሊፕም በይዞታውም በሁሉ ነገር ለየት ያለ ነው። በጣም እንደምትወዱት ተስፋ አደርጋለሁ። እዚህ ድረስ ቪዲዮ ስለተመለከታችሁ በጣም አመሰግናለሁ። ውድ የፈገግታ ሪያክት ተከታታዮች ስለምትደግፉን፣ ኮሜንት ስለምታደርጉ በጣም ነው ማመሰግነው። መልካም ጊዜ ይሁንላችሁ። ፈገግታ ሪያክቶችን በጣም አመሰግናለሁ እዚህ ድረስ ጠርታችሁ ጥያቄ እንድመልስ የተመልካቾችን ስላደረጋችሁኝ። በመቀጠልም የመጨረሻ ዘፈኔን ስሰራ ብዙ ቻሌንጆች ነበሩት ከበፊቱ የተለየ። ያው ባህላዊ ስለሆነም ጋይድ ለማድረግ ነገሮችን ትንሽ ቸግሮኝ ነበረ። እስኪስተካከልልኝ ድረስ አብራችሁኝ ለነበራችሁ በአጠቃላይ የቀረጸልኝ ካሜራማኑም ሚኪ በጣም ነው የማመሰግነው። በጣም አሪፍ አድርጎን የቀረጸልኝ ሜካፔን ሁልጊዜም ከእኔ አጠገብ ሆኖ ውብ ለሚያደርገኝ አቢው ሜካፕ በጣም ላመሰግነው ፈልጋለሁ። የባህል ነክ ነገሮችን አልባሳትን ስፖንሰር ላደረገችኝ ፋሲካ ጥበብም ከልቤ አመሰግናለሁ። በቃ እናቴን እህቶቼን ከልቤ ማመስገን ፈልጋለሁ። እና በዚህ አጋጣሚ ፈገግታ ሪያክቶችን ሰብስክራይብ እና ላይክ ሼር እንድታደርጉላቸው ያው በትህትና ጠይቃለሁ።